ሰላም ተመልካቾች፣ ዛሬ ይዤላችሁ የመጣሁት ደግሞ እንዴት ሊኑክስ ቤዝድ የሆነን ኦፕሬቲንግ ሲስተም ከዊንዶ ጋር እንዴት አብረን እንደምንጭን ነው። ዊንዶ ብዙዎቻችን የዊንዶ ተጠቃሚ ነን። ለብዙ ነገር የሚጠቅመናል። ብዙ ሶፍትዌሮች ጋር ኢንተራክት ያደርጋል። ሰፖርት የሚያደርጉ ብዙ ሶፍትዌሮች አሉ። የተለመደውም ዊንዶ ቴን ነው። የተወሰነቻችሁ ሰምታችሁ ልታውቁ ትችላላችሁ ስለ ሊነክስ ቤዝድ ኦፕሬቲንግ ሲስተሞች። ለኢንተርኔት ሴኩሪቲ ሀከሮች ብዙ ጊዜ የሚጠቀሙት ሀከሮች የራሳቸው ህገወጥም በነገራችን ላይ ህገወጥ ነው፣ የታወቀ ነው። ህገወጥ ያልሆኑም ሀከሮች አሉ በሴኩሪቲ ሲስተም ላይ ሪሰርች የሚሰሩ ማለትም የአንድን ሲስተም ሴኩሪቲ ጥናት የሚያጠኑ ማለት ነው። በጠቅላላ ለፔኔትሬሽን ቴስቲንግ ይባላል። ፔኔትሬሽን ቴስቲንግ ማለት አንድ የተሰራ ሲስተም በምን መልኩ እንዴት ተደርጎ ሀክት ሊደረግ ይችላል የሚለውን ነገር ማጥናት ማለት ነው። እሱን የሚያጠኑ ሰዎች በጣም የሚጠቀሙት ኦፕሬቲንግ ሲስተም ነው። ሊነክስ ይባላል። ካሊ ሊነክስ አለ፣ ኡቡንቱ አለ፣ ሊነክስ ቤዝድ ናቸው። ሊነክስ ሚንት አለች። ብዙ የሊነክስ ዲስትሪቢዩሽኖች አሉ። አሁን እኔ የማሳያችሁ ለጀማሪ የሚሆንና ከዊንዶ ቴን ጋር አብሮ ተጭኖ በተወሰነ መልኩ ቢጎለውም የሊነክስን ፌቸር ሙሉ ለሙሉ ሊሰጠን የሚችል ኦፕሬቲንግ ሲስተም ነው። ሊነክስ ቤዝድ ነው። ሊነክስ ሚንት የምትባለው ኦፕሬቲንግ ሲስተም ነች እና እሱን እንዴት አብረን ከዊንዶ ቴን ጋር መጫን እንደምንችል እናያለን። እሱን ከጫንም በኋላ ያሉትን ፕሮሰሶች እናንተም እንዲሰራላችሁ የምትፈልጉት ነገር ካለ ኮመንት ማድረጋችሁ እንዳረሱ። ኮመንት ምንም እየተደረገልኝ አይደለም። ኮመንት አድርጉ። ማየት ብቻ ብዙ ጥቅም የለውም። በኮመንት አዳዲስ ነገር አብረን ልንሰራ እንችላለን። የምትፈልጉትንም ነገር በተቻለኝ አቅም ለማሟላት ሞክራለሁ። ስለዚህ ሊነክስ እንዴት ከዊንዶ ቴን ጋር ብዙዎቻችሁ ኮምፒውተራችሁ ላይ ዊንዶ ቴን ሊኖር ስለሚችል እንዴት ከዊንዶ ቴን ጋር ሊነክስ እንደምንጭን ካየን በኋላ በሊነክስ የሚሰሩ ስራዎችን አብረን መከታተል እንችላለን ማለት ነው በቀጣይ ቪዲዮ። ስለዚህ አሁን ካሊ ሊነክስ ከምንጭን ሊነክስ ሚንት ከዊንዶ ቴን ጋር በጣም ኮምፓቲብል ሆና የምትሰራልን ሊነክስ ቤዝድ ኦፕሬቲንግ ሲስተም ነች። ስለዚህ አሁን እንዴት እንደምንጭን ሁሉንም ስቴፖች እናያለን አንድ ላይ። መጀመሪያ ግን ዳውንሎድ ከማድረግ እንጀምራለን ማለት ነው። ጉግል ላይ ገብተን ዳውንሎድ ሊነክስ ሚንት ብለን ሰርች እናደርጋለን። ሁለት ነገር ነው የሚያስፈልገን። አንድ ዩኒቨርሳል ዩኤስቢ ኢንስታለር ያስፈልገናል። እሱን ዳውንሎድ እናደርጋለን። መጀመሪያ ዳውንሎድ ዩአይ ብለን ሰርች እናደርግና የመጀመሪያውን www.pendrivelinux.com የሚለውን እንነካለን። ከዛ ዳውንሎድ ዩአይ የምትለውን ዳውንሎድ እናደርጋለን ማለት ነው። ሴቭ እንለዋለን። የፋየርፎክስ ዳውንሎዲንግ ዊንዶውስ ይመጣል። ሴቭ ስላደረኩት ነው ያቋርጠዋለሁ። ከዛ በቀጣይ ዳውንሎድ የምናደርገው አይኤስኦ ነው ማለት ነው። የምንጭ ነው ኦፕሬቲንግ ሲስተም የሊነክስ ሚንትን። ስለዚህ ዳውንሎድ ሊነክስ ሚንት ብለን አይኤስኦን ካልን በኋላ ሊነክስ ሚንት የሚለው www.linux mint የሚለው ሁለተኛ ላይ ሲናመን 64 ባይት 32 ባይት የተመቻችሁን ማድረግ ትችላላችሁ። እዚህም ጋር ብዙ ሚረሮች አሉ። ከገባን በኋላ ከሚረሮች ውስጥ መርጣችሁ አንዱን ሴቭ እናደርጋለን ማለት ነው። እንደምታዩት የመጀመሪያውን ወርልድ የሚለውን ሚረር ተጭነን ሴቭ እናደርጋለን። 1.9 ጂቢ ነው አፕሮክሲሜትሊ። ሴቭ ስላደረኩት ይሄንን ማቋርጠዋለሁ። ይሄንን ዳውንሎድ ካደረግን በኋላ እንደተለመደው ወደ ፍላሻችን መጫን ነው ያለብን። ለመጫን ኢንስታል ለማድረግ ዳውንሎድ ውስጥ እንሄድና
ዳውንሎድ ያደረግነውን ዩዩአይ ዩኒቨርሳል ዩኤስቢ ኢንስታለር የሚለውን ሶፍትዌር እንከፍተዋለን። አይ አግሪ የሚለውን ከተጫን በኋላ ዲስትሪቢዩሽኖች አሉ እዚህ ጋር የተዘረዘሩ ሊነክስ ሚንት የሚለውን ከመረጥን በኋላ ብራውዝ እንለዋለን። አይሱ የምታዩትን ቦክስ ብራውዝ እንለውና ዳውንሎድ ያደረግነውን ያስቀመጥንበት ቦታ ሎኬት እናደርገዋለን ማለት ነው። አይሷችንን እኔ ዴስክቶፕ ላይ ስላደረኩት ነው። እናንተ ካለበት ቦታ ብራውዝ ካደረጋችሁት በኋላ ፍላሻችንን እንመርጥለትና ከዛ ፎርማት እንዲያደርገው ፍላሻችንን በዚህኛው በይሄኛው ቦክስ ቲክ አድርገን ስታርት ብለን አሁን እንደምታዩት ፕሮሰሱ ጀምሯል። ወደ ፍላሽ መጫኑ ኤክስትራክት እያደረገው ነው። እዚህ ጋር ኤክስትራክት እያደረገ ነው። ከደቂቃዎች በኋላ ሲጨርስ ተመልሼ እመጣለሁ። እንደምታዩት ይኸው እየጨረሰ ነው። ከዛ ከጨረሰ በኋላ ኮምፒውተራችንን ዘግተን እንከፍተዋለን። ኮምፒውተራችንን ፍላሹን ሰክተን ከዛ ልክ እንደ ቅድሙ ቡት ሜኑ ላይ 12 እንደ ዊንዶው 10 ስጭ እንዳሳያችሁ አስዌፍ 12 ነክተን ከገባን በኋላ አውቶማቲክ ቡት የሚለውን እስኬፕ እንለዋለን። ከዛ ስታርት ኢን ኮምፓቲብል ሞድ የሚለውን እንጫናለን። ለቪዲዮ ጥራት ይቅርታ፣ ሰብስክራይብ እያደረጋችሁልኝ አይደለም። አንዴ ከይቅርታ ጋር ማስቸግራችሁ ነገር ከታች ሰብስክራይብ የሚለውን በተን በመንካት ሰብስክራይብ ማድረግ ትችላላችሁ። አለበለዚያ ከቪዲዮ መጨረሻ ላይ የሚመጣ በተኖች አሉ ከቪዲዮዎች ጋር እሱን የሰብስክራይብ በተን ወይንም የቻናሉን አርማ ሎጎ በመንካት ሰብስክራይብ አድርጉኝ። ጥያቄያችሁንም ኮሜንት ላይ እንዳትረሱ ባካችሁ። አስተያየትም ካላችሁ አስተያየታችሁ ይጠቅመኛልና ስለዚህ አሁን ከፈተ ማለት ነው። ሊነክስ ግን ላይቭ ሆኖ ነው የከፈተው። አልጫን ነው እስካሁን ድረስ ከዊንዶው 10 ጋር እዛ ላይ ኢንስታል ምትል እንትናለች የሲዲ ምልክት ያላት እሷን እንከፍታለን ለመጫን። ከዛ ቋንቋችንን መርጥና ኮንቲኒው እንላለን። ምስሉ በደንብ አይታይም፣ በጣም ይቅርታ። ብዙም አይከብድም፣ እያያችሁ እየመረጣችሁ ኔክስት ማለት ነው። እዚህ ጋር ኪቦርድ ችግር የለውም፣ ዝም ብላችሁ ታልፉትና ኮንቲኒው ብቻ ትሉታላችሁ። አሁንም ኮንቲኒው ትላታላችሁ። ኔትወርክ ኮኔክት የመጀመሪያውን ትመርጡትና ኮንቲኒው ትሉታላችሁ። እቺን ቦክስ ክሊክ ካደረጋችሁ በኋላ አሁንም ኮንቲኒው ከዛ ኢንስታል ሊነክስ አሎንግ ዊንዶው ዊዝ ዊንዶው 10 የሚል አለ። እሱን በተን ከተጫናችሁ በኋላ ከዊንዶው 10 ጋር ይጫንም ለማለት ነው። ትረዱታላችሁ። ኔክስት ትላላችሁ ማለት ነው። ከዊንዶው 10 ጋር ለመጫን የመጀመሪያውን ዊዝን ዊንዶው 10 የሚል ነው። ወይም ከዛ እዚህ ጋር ፓርቲሽናችሁን ያመጣላችኋል። ሲያችሁ ትልቅ መሆን አለበት ግን የዊንዶው፣ ምክንያቱም እዛ ብዙ ስፔስ ለማግኘት ሊነክስ ሚንቱ ላይ ሲሆን አሪፍ ስፔስ ሊኖረው ይገባል። ቢያንስ ፍሪ ስፔስ ከ30 ጂቢ በላይ ሊኖረው ይገባል ለመጫን ማለት ነው። ለመጠቀም እንዳላችሁ ከዛ ኮንቲኒው እንለዋለን። አሁንም ኮንቲኒው እንለዋለን። አሁንም ኮንቲኒው እንለዋለን። ከዛ እዚች ጋር ያላችሁበትን ሀገር ኢትዮጵያ ስለሆነ አዲስ አበባን ሴሌክት ካደረግን በኋላ
እዚህ ጋር የሚያስፈልጉትን ዳታዎች ትሞላላችሁ። ስማችሁን፣ ፓስወርድ እንደ ምርጫ ነው። ሎጊን ላይ ፓስወርድ ይጠይቀኝና አይጠይቀኝም የሚለውን ከስር ያለውን ቦክስ አንብባችሁ ማርክ ካረጋችሁ ፓስወርድ ይጠይቃል፣ ካላረጋችሁት አይጠይቅም። እሱን እንደ ምርጫችሁ ማድረግ ትችላላችሁ። ፓስወርዱን ደግሞ ከጻፍን በኋላ ኮንቲኒው እንለዋለን። ስለዚህ አሁን ኢንስታል እያደረገ ነው። ይህም ትንሽ ጊዜ ይወስዳል። በትዕግስት መጠበቅ አለባችሁ። ቢያንስ ከ15 ደቂቃ ይወስዳል። እያፈጠንኩት ስለሆነ ነው እኔ። ከዛ ከጨረሰ በኋላ ሪስታርት ትሉታላችሁ ማለት ነው። ሪስታርት ነው ካላችሁት በኋላ ሴቭ ያደርግላችኋል። ዘግቶ ይከፍታል። ስለዚህ ሲከፍት ይዩት። ዌልካም የሚል ይመጣል። ከዛ ከስተም ማድረግ ነው። ይሄ ቪዲዮ ከተመቻችሁ ወይም ደግሞ ቀጣይ ቪዲዮ እንዲሰራ የምትፈልጉ ከሆነ ኮሜንት ላይ ምን እንደሚሰራላችሁ ምን እንደምትፈልጉ ኮሜንት ላይ ላኩልኝ። እሱን አይቼ ከኔም ጋር ጨምሬ ቀጣይ ቪዲዮዎች ቱቶሪያሎች ስለ ሊነክስ ምን ተሰጣችኋለሁ። ዊንዶው 10ን መክፈት ከፈለግን ደግሞ እንዴት እንደምንከፍት በመጨረሻ አይተን እንሰነባበታለን ማለት ነው። ሰብስክራይብ ማድረጋችሁን አትርሱ። አሁንም ኮሜንታችሁን ማስቀምጡልኝ። ከተመቻችሁ ደግሞ ላይክ አድርጉ። ይሄንን እንዘጋውና ወደ ዊንዶው 10 እንዴት ቡት እንደምናደርግ ወይንም ዊንዶው 10 እንዴት እንደምንከፍት እናያለን ማለት ነው። ከዘጋነው በኋላ ኮምፒውተራችንን እናበራዋለን። ከዛ እዚህ ጋር ምርጫዎች ያመጣልናል። ከምርጫዎቹ መጨረሻ ላይ ሁሌም ያለው ከሊነክስ ሚንት ውጭ ያለው ኦፕሬቲንግ ሲስተም አለ። ስለዚህ እዚች ጋር ምስሉ አይታይም፣ በጣም ይቅርታ። ከስር ዊንዶው 10 የሚል አለ። ዊንዶው 10 የሚል ምርጫ አለ ማለት ነው። ወደ ስር ሳደርገው እሱ ላይ አድርጌ ኢንተር ስር እዚህ ላይ አድርጌ ወደ ዊንዶው 10 ቡት ያደርጋል ማለት ነው። አመሰግናለሁ። ሰላም ሁኑ።